ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንደሰነበታችሁ እንዴት ከረማችሁ? ሰሞኑን እንግዲህ በጣም አንድ አሳዛኝ ጉዳይ ተፈጥሯል በባልደረባችን ዩቲዩበር ካሌብ እንደዚሁም የቢዝነስ ኢንተርፕረነሩ በሚያሳዝን ሁኔታ የመኪና አደጋ አደረሰበት። ህይወቱ መዳን ሲችል በኢትዮጵያ ይሄ ስግብግብ ሆነ። የዚህ ህክምና በስግብግብነት በገንዘብ ምክንያት እንግዲህ ህይወቱ አልፏል። ብዙዎቻችሁ ፌስቡክ ላይ ጠይቃችሁ ነበር። አንዳንድም ጥሩ ያሉኑ ወሬዎች ወራሉ። ካሌብ ልክ ጠጥቶ አሽከርክሮ አደጋ እንደደረሰበትም ተደርጎ ይወራል እና ይሄ ነገር ፍጹም ውሸት ነው። ካሌብ እንዴት ሞተ ለሚለው እንደሰማነውና እንዳነበብነው ከሆነ ካሌብ እንግሊዝ ሀገር የሚሄድበት ጉዳይ ነበረው። ያው ኢትዮጵያ እንግሊዛይ ነው አባቱ። ወደ እንግሊዝ እንግዲህ ለስብሰባ ጉዳይ እንደሚሄድ ነው የሰማነው። አባቱ የእንግሊዝ ሀገር ተወላጅ ናቸው፣ እናቱ ኢትዮጵያዊ ናቸው። እንግዲህ አየር መንገድ እንዲያደርሰው የራይድ መኪና ይጠራል። መኪና ስለሚያስፈልገው ራይድ ይጠራል። ራይድ ይመጣል። እንግዲህ አንድ ቪት ስትመጣለች ያወሩ እየተጫወቱ በሰላም ኢትዮጵያ አየር መንገድ ይደርሳሉ። ከዛ በኋላ ገብቶ ቼክኢን ካደረገ በኋላ ኪሱ ውስጥ ቼክ ሲያደርግ ስልኩን ረስቶ ነበረ። ስለዚህ ስልኩን ለማምጣት የራይዱን ሹፌር ጠብቀኝ ይለውና ተዛ ተያይዘው እንደገና ይመለሳል ማለት ነው ወደ ቤቱ። እየተመለሰ ያለ ኢምፔሪያል አካባቢ ካለ ፖል ጋር ብረት ጋር ይጋጫል ማለት ነው ሹፌሩ። እንግዲህ ልክ አደገኛ ግጭት ነበረ። በዚህ ምክንያት 5:30 አካባቢ ነው እንግዲህ እንደሰማ ነው ማታ ማለት ነው ጭር ብሏል። ግጭቱን ያየ አንድ ጥሩ የልብ ያለው የጎዳና ተዳዳሪ ልጅ ቶሎ ብሎ ዘሎ ይመጣና ካሌብን እና ሹፌሩን መስኮቱን ሰብሮ የመኪናዋን ማለት ነው ያወጣቸውና ብሎ የእርዳታ ጠይቆ እዛው ኢምፔሪያል አካባቢ የሚገኘውን የኮሪያ ሆስፒታል ይዟቸው ይሄዳል ማለት ነው። በጣም ካሌብ ስለተጎዳ መጀመሪያ ካሌብን ይዞ ነው ወደ ውስጥ የሚገባው። ልክ ልጁ የጎዳና ተዳዳሪ መሆኑ ሲያውቁ እዛ ሆስፒታል ውስጥ ያሉት ኮሪያ ሆስፒታል ውስጥ 70,000 ብር ካላመጣህ አናክመውም ይሉታል። ይሄ ነው እንግዲህ ትልቁ ፕሮብሌም የነበረው። በዚህ ምክንያት ያሳያችሁ እንግዲህ ኮሪያ ሆስፒታል ያለው ኢምፔሪያል ነው። ስለዚህ የግድ የመንግስት ሆስፒታል መውሰድ ስላለበት ከዛ ከኢምፔሪያል ማለት ነው ወደ ጳውሎስ ይዞት ይሄዳል። ልክ እንደደረሱ እዛ በጣም ስለተጎዳ ምን ይሉታል፣ እኛ ይሄንን ህክምና አናቅም፣ ስለዚህ ልንረዳ አንችልም ሲሉት እንግዲህ ካሌብን ምንም ማድረግ ስለማይችል እዛው በረንዳው ላይ ያስተኛዋል ማለት ነው። በዚህ መሀል ኢትዮጵያ ኤርላይንስ ፍላይቱ ሊነሳ ስለነበረ ይደውላል። ስለሚያውቁት ያው ታዋቂ ስለሆነ ሲደውሉ ስልኩ ላይ ቤት የረሳው ስልኩ ላይ ይጮሃል። እናትዮ ያነሱና ሄሎ ሲሉ ካሌብ እንደዚህ መጥቶ ቼኪን አድርጎ ተመልሶ ስልኬን ረሳው ብሎ መጥቷል፣ አልደረሰም ወይ ለፍላይቱ ሊነሳ ነው ይሏቸዋል። በዚህ ምክንያት እንግዲህ እናትየው ተደናግጠው ወደ ራይድ ሲደውሉ ራይድ ያው አደጋ እንደደረሰ ካሌብ ላይ አደጋ እንደደረሰ ይነግሯቸዋል። በዚህ ጊዜ እንግዲህ ቤተሰብ ተደናግጦ የት እንዳለ ሲታወቅ ከጳውሎስ ሆስፒታል ቤተሰቡ ይዞ እንግዲህ አንከብክቦ ተመልሶ ወደ ኮሪያ ሆስፒታል ወደ ገርጂ ማለት ነው ኢምፔሪያል ገርጂ ያመጣዋል። እንግዲህ ያሳያችሁ በጣም ሩቅ ነው፣ ኦልሞስት ከከተማ ጫፍ እስከ ከተማ ጫፍ ማለት ነው አዲስ አበባ ውስጥ። ልክ ይዘውት ሲመጡ ጎዳና ተዳዳሪውን 70,000 ብር ጠይቀውት ነበረ። ልክ የካሌብ ቤተሰቦች ግን ሲያዩ ምንም አልጠየቁትም፣ ያስተኙታል። ነገር ግን የተመላለሰበት ጳውሎስ የወሰደ የሄደበት ረጅም መንገድ ስለሆነ ያው ብዙ ደም ነው የፈሰሰው። በዛ ላይ ብርድ ላይ ስለተኛ የተጎዳው ቦታ ኢንፌክሽን እንደፈጠረ ነው የታወቀው። በዚህ ምክንያት እንግዲህ በጣም እንክብካቤ ይደረግለትና አይሲ ውስጥ ይገባል። ለሁለት ቀን ሙሉ ትግል ያደርጋል። ነገር ግን በጣም ደም ስለፈሰሰውና በሰዓቱ ስላልታከመ ህይወቱ ከሁለት ቀን በኋላ በአሳዛኝ ሁኔታ
እንዲያልፎ ነው ማለት ነው። በሁለቱ ቀናቶች ውስጥ 15000 ፓውንድ ጎፈንድሚ ላይ ሊሰበሰብ ታቅዶ የሚገርማችሁ ነገር እስከ 57000 ፓውንድ ነበር የተሰበሰበው። ሰው በጣም ስለሚወደውና ስለሚያደንቀው የልጁን ለመርዳት በጣም ብዙ ሰው ነው የተባበረው። ነገር ግን አልተሳካም፣ እግዚአብሔር ፍቃድ አልሆነም። ከዚህ የምንማረው አንድ ሁለት ነገር አለ። የመጀመሪያው ነገር ካሌብ እንደዛ ሲጋጭ ጎዳና ተዳዳሪው ባይሆን ኖሮ ይዞት የሄደው ወይ ሌላ ሰው፣ ያው የኛ ህዝብ በልብስ በጣም ስለሚያምን ጎዳና ተዳዳሪው ይዞት ሲመጣ ምናልባት ልጁም ጎዳና ተዳዳሪ መስሏችሁ ይሆን አላቅም፣ ተገቢውን ሰርቪስ አልሰጡትም። በዛ ምክንያት ከዛ እንደገና ይዞ ወደ ጳውሎስ ሆስፒታል ሲወስደው የነበረው እንግልት፣ የደም መፍሰስ እና ከዛም ጳውሎስ ደግሞ ህክምናውን ስለማይችሉ በዛ ምክንያት ብርድ ላይ በነበረበት ሰዓት ስለተጎዳ ነው ይሄ ልጅ ያለፈው። 70000 ብር ደግሞ ለምን አሲዙ እንደሚሉ አላቅም። እኔ ምን አይነት ሀገር እንደሆነ ባላቅም የትኛውም ሆስፒታል የመጀመሪያ እርዳታ የማድረግ ግዴታ አለበት። ነገር ግን ይህን ነገር አላደረጉለትም። በጣም የሚያሳዝነው ግን ከዛ ሁሉ ልፋት በኋላ ቤተሰቦቹ ካሌብን ይዘው ተመልሰው ወደዛ ሆስፒታል ወደ ኮሪያ ሆስፒታል ሲያመጡት ምንም ሳይሏቸው ነው የተቀበሏቸው። 70000 ብርም አልጠየቁም። ለምን? ያው ጥሩ የለበሰ የተሻለ ሰው ስላዩ ነው ዝም ብለው ያስተኙት ማለት ነው። እና በሚያሳዝን ሁኔታ ለማይረባ ብር ነው ይሄ ልጅ እንግዲህ ህይወቱ እንዲያልፍ የሆነው። ሹፌሩ እንግዲህ ምንድን ነው አደጋው እንዴት ሊፈጠር ቻለ ተብሎ ለተጠየቀው መሪ ቆለፈብኝ ነው የሚለው። እቺ የፈረደባት መሪ የምትዞሯ የአረብ ቪትስ ነው እንግዲህ ህዝቡን እየጨረሰች ያለችው። ደግነቱ አሁን ጥሩ ፖሊሲ ወጥቷል። ይህም ፖሊሲ እንደዚህ አይነት መኪኖች እንዳይገቡ በጣም ከፍተኛ የሆነ ታክስ ስለተጣለ ከዚህ በኋላ የሚገቡ አይመስለኝም። ለማንኛውም እዚህ ጋር ትልቁ የምንወስደው ነጥብ ህክምናችን ምን ያህል ኋላ ቀር እንደሆነ እና ምን ያህል በጣም በሚያሳዝን ሁኔታ ክፉ እንደሆነ ነው የሚያሳየው። ገንዘብ የሌለው ሰው ሙሉ በሙሉ ይሞታል። ምንም ሆኖ ምንም እጃችሁ ላይ ገንዘብ ከሌለ ህክምና የለም ኢትዮጵያ ውስጥ በአሁኑ ሰዓት። ስለዚህ ምን ያህል ከባድ ካፒታሊስት ሀገር እየሆነ እንደመጣ ነው የሚያሳየን። በሚያሳዝን ሁኔታ ይሄ ሚስኪን ወጣት ልጅ ህይወቱ እንደዚህ አልፋለች። እኛ ሀገር የሰው ህይወት ከገንዘብ አይበልጥም። በተለያየ ጊዜያት እያየ ነው ያለ ነው። በተለይ ህክምና ላይ የሚባል አንድ አባባል አለ፣ ኢትዮጵያ ውስጥ አትታመም፣ እንዳትታመም ጸልይ፣ የምትችለውን አድርግ፣ ጸበልም በሃይማኖት በባህላዊ መድኃኒት ለመዳን ሞክር። ኢትዮጵያ ውስጥ ከታመም እንኳ ጋሽ ጥላውንን ማስታወስ ይቻላል። ጋሽ ጥላውን እንደዚህ ዛሬ ደግሞ በጣም በሚያሳዝን ሁኔታ ጋሽ ጥላሁንስ ትንሽ ህይወቱን ኖሯል። ይሄ ግን ወጣት ልጅ የት ይደርሳል የተባለ ልጅ በዚህ በማይረባ ርካሽ ብር ጎዳና ተዳዳሪ ብቻ ይዞት ስለመጣ ህይወቱን ሊያድነው ገና ለገና አስተኝተ ነው ህክምና አክመነውም ገንዘብ አናገኝም ብለው ስላሰቡ ነው ሳያክሙት ያው ሁሉ ደም ፈሶት እዛ ከጳውሎስ እዚህ ሲመላለስ ህይወቱ እንዲያልፍ የሆነው እጅግ ያሳዝናል። ለማንኛውም እባካችሁ በተለይ ሜዲካል ላይ ያላችሁ ሰዎች የሰውን ህይወት አስቀድሙ ነው የምንለው እና እንደዛ ነው እንግዲህ። እጅግ አዝኛለሁ፣ ልቤ በጣም ተነክቷል። እንደ ዩቲዩበር እንደዚሁም እንደ ሰው ልጁ ትልቅ ደረጃ የሚደርስ ልጅ ነው። እንደሰማሁት ከሆነ ካሌብ ከሞትኩኝ የኢትዮጵያ ቀበሩኝ ብሎ ቃል በገባው መሰረት ለኢትዮጵያ ታላቅ ፍቅር ስላለው ኢትዮጵያ ውስጥ እንዲቀበር ሆኗል። ለቤተሰቦቹ መጽናናት እንመኛለሁ፣ ለጓደኞቹ፣ ለመላ እንደዚሁ ለእሱ ድርጅት ማለት ነው ባልደረቦች ሀዘኔን እገልጻለሁ። መልካሙን ሁሉ እመኛለሁ። እግዚአብሔር እንግዲህ ነፍስን በገነት ያኑራት፣ በሰላም ረፍ ነው የምንለው። ካሌብ ላደረግከው ለኢትዮጵያ ላደረግከው መልካም ነገር እጅግ እናመሰግናለን። አዲስ አውቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉ። ላልሰማ አሰሙ ነው የምንለው። በያላችሁበት ጤና ይስጥልኝ።